ስጥልኝ እንዴት ዋላችሁ እንኳን ደስ ያላችሁ እኔም ዛሬ በጣም ደስ ብሎኛል ከተሸላሚዎች በርከት ያሉቱ ወይም ወርሰው ወይም ሰርተው ወጣቶች ስለነበሩ ቻገር ተስፋ እንዳላት በተሸላሚዎች እድሜና ሁኔታ ውስጥ ማየት ችያለሁ አባቶች ሰርተው እያስረከቡ ነው ወይም ወጣቶች በርትተው ሰርተው እየደረሱ ነው እንግዲህ ዝርዝሩን እናንተ ፈትሹት ግን ተስፋ ሰጥቶኛል እንኳን ደስ ያላችሁ እንደዚህ አይነት ፕሮግራም ያስፈለገበት ዋነኛው ምክንያት ግብር መክፈል ለመንግስት ለመንግስትና ለህዝብ መታመን አርበኝነት እንደሆነ በህዝባችን ባህል ውስጥ የየዕለት የአሰራር ስርዓት ውስጥ የተለመደ እንዲሆን ነው አርበኝነት ክላሽ አንግቦ መፋለም ብቻ አይደለም አርበኝነት ፈጥሮ ሰርቶ አሰርቶ የሚገባን አስቀርቶ ለመንግስትና ለህዝብ የሚገባንን በታማኝነት መስጠት የአርበኝነት መገለጫ ስለሆነ ዛሬ በቁጥር አነስተኛ የሆኑ አርበኞችን ለመሸለም ሪኮግናይዝ ለማድረግ እዚህ ቦታ በመገናኘታችን እጅግ ከፍ ያለ ክብር እና ደስታ የተሰማኝ መሆኑን ልገልጽላችሁ ወዳለሁ ኢትዮጵያ አገራችን 100% ሊባል ባይቻልም ባለፉት ሺህ አመታት በነበራት ታሪክ ትጋት በአባቶቻችንም ልፋት የፖለቲካ ለዋላዊነት ያላት ሀገር ተብላ ልትወሰድ ትችላለች ምንም አይነት ጫና የለባትም ባይባልም የፖለቲካ ሉዓላዊነት ያላት የራሷን ህጎች ፖሊሲዎች ማውጣት ማስፈጸም የምትችል ሀገር ናት ይህ አንጻራዊ ስለሆነ ማደግ ያለበት ቢሆንም ግን የወረስ አሁንም በእጃችን ያለ ትልቅ ሀብት ነው ሁለተኛው የፖሊሲ ሉዓላዊነት ነው ለእኛ የሚበጁንን የሚያስፈልጉንን ፖሊሲዎች ለማውጣት አንጻራይ ቢሆንም አሁንም ነፃነት ያላት ሀገር ናት ከሌሎች የምንማረው የምንመከረው ምንም ነገር የለም ባይባልም የኛን የሚበጀን የሚጠቅመን የምንለውን ፖሊሲ ለማውጣት ሉዓላዊነት ያላት ሀገር ናት ነገር ግን በሌሎች ሁለት ዋና ዋና ጉዳዮች ሀገራችን ኢትዮጵያ ያልተገዛች ነፃ ሀገር እያልን ብንናገርም ዛሬ ድረስ የምግብ ሏላዊነት ማረጋገጥ አልቻለችም ከሰዎች ስንዴ የምትለምን ሀገር ነች በምግብ ሏላዊነት ማረጋገጥ ካልቻል ፖሊሲያችን እና ፖለቲካችን የተሟላ ሏላዊነት ሊኖረው አይችልም የምግብ ሏላዊነት ለኢትዮጵያ ያስፈልጋል ብቻ ሳይሆን በቀላሉ ልናሳካው የምንችለው ተግባር ነው ሰፊ ሊታረስ የሚችል መሬት እጅግ የበዛ ፍሬሽ ውሃ በጣም ብዙ ወጣት እና አሁን አሁን ደግሞ ለቴክኖሎጂ የቀረበ ያስተራር ስለ ስለጀመር በምግብ ራሳችንን በመቻል ሶስተኛውን ለዋላዊነት ማረጋገጥ ያስፈልጋል ቢያንስ ልጆቻችን በምግብ ጥገኛ የሆነች ሀገር እንዳይወርሱ በጋራ መትጋት ይኖርብናል ደግሞም እናሳካዋለን አራተኛው ለዋላዊነታችን የሚገዳደረው ጉዳይ የበጀት ለዋላዊነት ነው ሥራ ልንሰራ እንደ መንግስት ስናቅድ ከግብር ከውስጥ ገቢ ይሄን ያክል እናገኛለን የተቀረውን እንበደራለን የተቀረውን እንለምናለን ብለን ነው በጀት የምናጸድቀው የበጀት ነፃነትን ማረጋገጥ የፖለቲካና የፖለሲ ለዓላዊነት የተሟላ እንዲሆን ስለሚያደርግ ይህንን የበጀት ለዋላዊነት ለማረጋገጥ ደግሞ ዛሬ የሸለምናችሁ አርበኞች ሚናችሁ እጅግ ከፍተኛ ስለሆነ አንደኛ እስካሁን ባደረጋችሁት ኩራት ክብር ሊሰማችሁ ይገባል ብዙ ሰዎች መሸለም ሲገባን ጥቂት ታማኞች ብቻ ስለሸለም እናንተ እንደ ወታደር ሁሉ ለኢትዮጵያ ላንዱ ዘውግ ሉዋላዊነት አርበኛ ሆናችሁ ያገለገላችሁ ናችሁና ኢትዮጵያ ታመሰግናለች ልጆቻችሁም ያመሰግናችኋል እንኳን ደስ ያላችሁ ከላይ የገለጽኳቸውን ወሳኝ ወሳኝ የሉዋላዊነት ዘውግ በተሟላ ደረጃ ለመጎናጸፍ እንደ መንግስት ግልጽ ፖሊሲ ስንከተል ነበር አንደኛው የተከተልነው ፖሊሲ የግሉ ሴክተር አቅም በፈቀደ መጠን የሚደገፍ ከሆነ የመፍጠር ያለማባከን ባህሪም ስላለው ለሀገር እድገት በእጅጉ ያግዛል ብለን ከለውጡ በፊት ከሰባ ፐርሰንት በላይ በመንግስትና በግል ባንኮች ተቀማጭ ከሆነው ሀብት ከሰባ ፐርሰንት በላይ ብድር የሚፈሰው ለመንግስት ፕሮጀክቶች ነበር የግሉ ሴክተር ከ ፐርሰንት ያነሰ አጠቃላይ ኢትዮጵያ ካላት ሀብት ውስጥ በብድር መልክ ያገኝ ነበር በየዓመቱ በታቀደ መንገድ ስንሰራ ቆይተን ዘንድሮ ለግሉ ዘርፍ 86% ለመንግስት 14% የግሉን ሴክተር የግሉን ሴክተር እንደግፋለን ከሚል ሀሳባዊ እርምጃዎች በተጨማሪ በተግባር ኢትዮጵያ ያላትን ሀብት ወደ ግሉ ሴክተር ለማፍሰስ የተደረገው ሙከራ በገበያችን ላይ ተጨባጭ ለውጥ አሳይቷል እኔ ወደ ቢሮ ስገባ የኢትዮጵያ መንግስት ከሚሰበስበው ግብር አሁን ሶስት እጥፍ አድጓል በቁጥር ደረጃ ሶስት እጥፍ ከፍ ያለበት ዋናው ምክንያት ፕራይቬት ሴክተሩ በታገዘው ልክ በተረዳው ልክ መመለስ መጀመሩን ያመላክታል ነገር ግን በቂ አይደለም ፕራይቬት ሴክተሩ ሰፋፊ ውድሮች ይፈልጋል ሰፋፊ የውጭ ምንዛሪዎች ይፈልጋል ያን በበቂ ደረጃ ማግኘት ቢችል አሁን ከሚሰራው በብዙ እጥፍ የተሻለ ስራ መስራት እንደሚችል መንግስት ይገነዘባል ነገር ግን እዚ ያላችሁ ባለጸጎች የምትሰሩ የምታሰሩ የሚገባችሁን የምታስቀሩና ለመንግስትና ለህዝብ የሚገባውን በታማኝነት የምትሰጡ ወንድምና እህቶች መገንዘብ ያለባችሁ አንድ ቁልፍ ነገር አለ የዛሬ አምስት ዓመት ለአንድ ባለጸጋ አንድ ቢሊየን ብር ብንሰጠው ድግስ ደግሶ ዘመድ አዝማድ ጠርቶ በእጅጉ ያመሰግን ነበረ ዛሬ ለዛ ባለጸጋ አምስት ቢሊዮን ብንሰጠው ምናላት ነው የሚለን ኪሳችሁን ቤታችሁን ፈትሹ እናንተ ሥራችሁ በሰፋ ልክ ፍላጎታችሁ አድጓል የኢትዮጵያ አቅም ደግሞ ያንን ፍላጎት ለመመለስ በሚያስችል ደረጃ ባለመሆኑ ሁልጊዜም በፍላጎትና በምናገኘው መካከል የሚታይ ልዩነት ያለ ቢሆንም እስካሁን የተመዘገበው እድገት በቀላል የሚታይ አይደለም ለዚህ እናንተን እያመሰገን ነገር ግን ደግሞ አሁንም ማየት የሚገቡን ሁለት ቁልፍ ነገሮች አሉ አንደኛው የኢትዮጵያ ጂዲፒ ባለፉት አምስት ዓመታት በተሠራው ሥራ ምናልባት ቢበዛ ከሁለት ዓመት በኋላ ጂዲፒያችን ደብል ያደርጋል ስንቀበል ከነበረው ደብል ያደርጋል ዘንድሮም ሰምታችሁ እንደሆነ ሰባት ነጥብ እድገት ማስመዝገብ ተችሏል ይሄ እድገት በአፍሪካም በዓለምም እጅግ ፈጣን እድገት እያሳዩ ካሉ ሀገራት ተርታ ያስመድበናል በእድገታችን ልክ በጂዲፒያችን እድገት ልክ ገቢያችን ግን እያደግ አይደለም ታክስ ጂዲፒ ሬሽዮ በአፍሪካ ደረጃ ዝቅተኛ ገቢ ከሚሰበስቡ ሀገራት አንዷ አሁንም ኢትዮጵያ ናት ያ የሆነበት ዋነኛው ምክንያት ከፎርማል ኢኮኖሚው ባልተናነሰ ምናልባትም ከፍ ያለ ኢንፎርማል ኢኮኖሚው የኢትዮጵያን አጠቃላይ ሀብትና የንግድ ስርዓት ስለያዘ ነው የንግድ ስርዓታችንን ማዘመንና ወደ ፎርማል የንግድ ስርዓት ማስገባት ከሁላችንም የሚጠበቅ ተግባር ነው ያን ማድረግ ካልቻል የሚገባንን ያክል መሰብሰብ እንቸገራለን። ክብራትና ክብሯን ባለጸጎች በእርግጠኝነት ደረታችን ነፍተን የምነግራቸው ነገር ቢኖር ከናንተ በምንሰበስበው ገቢ በሰፊው ኢንፍራስትራክቸር ኢንቨስትመንት ላይ እያዋል ነው እንገኛለን ዛሬ ኢትዮጵያ 240 ኪሎ ሜትር ኮንክሪት አስፋልት መንገድ እየገነባች ትገኛለች እስካሁን ኢትዮጵያ ከነበራት የአስፋልት መንገድ በእጅጉ የበለጠ በሁሉም የኢትዮጵያ ጫፍ ሰፋፊ የመንገድ ስራዎች እየሰራን ነው እርሻ ሁላችሁም እንደምታቁት እያ ዘመን ምርታችንን በብዙ ጥፍ ከፍ ማድረግ ችለናል ከተመይነትም ቢሆን ብዙዎቻችሁ አዲስ አበባ ላይ የጀመርነውን ስራ በቅርበት የምትገነዘቡት ሲሆን በሚቀጥሉት ሶስት ዓመታት በርካታ የጀመር አሁን ግልጥ ብሎ የማይታዩ ዶቶች ሲገጣጠሙ እንደተናገር ነው አዲስ አበባን እንደ ስሟ አበባ ማድረግ ብቻ ሳይሆን በአፍሪካ ውብ ከተማ እናደርጋታለን አዲስ አበባ አሁን በጀመርነው መንገድ በሚቀጥለው ሶስት አመታት አብዛኛው ስራዎቻችን ፈሪዘው እንደተናገር ነው እጅግ የተሻለ ውብ ከተማ ይሆናል ይሄ ላብታሞች ብቻ ሳይሆን የብዙ እጃጠር እናት እናትና አባቶቻችንን ቤት እየዳሰሰ ያለ ነው ብዙዎች የቤት ባለቤት እያደረግን ነው ድሃ ተኮር ነው ሰው ተኮር ነው ተፈጥሮ ተኮር ነው በዚህ ምክንያት የሚቀጥልና የሚበለጽግ ይሆናል ኒና እናንተ በመተባበር አምስት ነገሮች እንድናደርግ በታላቅ ትህትና እጠይቃችኋለሁ አንደኛው ማሳደግ ነው እያንዳንዱ ኩባንያ ማባከንን ቀንሶ ሀብትን ካፒታልን ምርታማነትን ማሳደግ አለበት የዚያ ድምር ደግሞ የኢትዮጵያን ኢኮኖሚ ማሳደግ አለበት የኢትዮጵያ ኢኮኖሚ እንዲያድግ እንዲዘምን እንዲሻሻል በጋራ መስራት ይኖርብናል የመጀመሪያው ማሳደግ ነው ሁለተኛው ማስፋት ነው የገቢ መሰረት የገቢ ቤዝ ካልሰፋ በስተቀረ አብዛኛው ሰው ግብር የማይከፍልበት ሀገር በሚፈለገውና በሚገባው ልክ ሊለወጥ አይችልም ኢትዮጵያ ውስጥ ሰማንያ ሰባ ፐርሰንት የሚጠጋው አርሶ አደር ግብር አይከፍልም ግብር የምንሰበስበው በጣም ከጥቂት ሰዎች ነው ይህንን ቤዝ ደረጃ በደረጃ ማስፋት ይኖርብናል ይሄ ቤዝ እየሰፋ ሁሉም ፌርሊ የሚስተናገድበትን ሁኔታ ካላመቻቸን በስተቀረ ብልጽግናችንን ማፋጠን እንቸገራለን ሶስተኛው ማስወገድ ነው ማስወገድ ያለብን ሌብነትን ነው ኮንትሮባንድን ነው ህገ ወጥነትን ነው በተለይ በተለይ ሀብታሞች ባለጸጎች አላልኩም ሀብታሞች በገንዘባቸው ልክ ባለስልጣንን እየገዙ እዚህም የካብኔ አባል እዛም ባለ ሀብት መሆን ያስባሉ ይሄ ጉዳይ በቀጣይ ይበልጥ ያጣላናል ባለሀብቶች ባለሀብት ብቻ ሆኑ ከዛ ያለፈ ሚና ለመጫው ስትሞክሩ ድንበር ስለሚበላሽ ብዙ ነገር ይበላሻል የመኳከሩ ሰዎችም የከፋ ነገር ይገጥማቸዋል መንግስት ጠንከር ያለ እርምጃ እየወሰደ ይሄዳል ማስወገድ ያለብን ሌብነት ነው ኮንትሮባንድ ነው ከእናንተም ከእኛም እኛም ውስጥ ያሉ ሌቦች እየተወገዱ እንዲሄዱ የእናንተ ትብብር ወሳኝ ነው አራተኛው ማካተት ነው ህጋዊነትን ስርዓትን ተገማችነትን ማካተት ያስፈልጋል በግምት ዝም ብለን ገቢያችን እዚህ ይደርሳል መተለም ሳይሆን መገመት ሳይሆን የሚታወቅ በትክክል ትንበያው የሚሳካ መሆን አለበት ያ ደግሞ የሚሆነው ህጋዊነት ሲስፋፋ ነው የመጨረሻው ማዘመን ነው መንግስትም አስራሩ ማዘመን አለበት የግል ሴክተሩም አስተራሩ ማዘመን አለበት ቴክኖሎጂ መጠቀም አለበት ምንም ሳንቸገር ግብር ለመሰብሰብ ወይም ለመተመን መሀል ላይ ግለሰቦች ባልተገባ መንገድ ተጠቃሚ እንዳይሆኑ ማድረግ የሚያስችል የቴክኖሎጂ ዘመናዊነት በእኛም በእናንተም በኩል መስፋት አለበት ጅማሮች በጣም በጣም ጥሩዎች ናቸው አብዛኛው የግል ሴክተር ለማየት እድል ያገኘሁባቸው ፋብሪካዎች እና ተቋማት ቢሮአቸው የጸዳ ዛፍ የሚተክሉ የአሰራር ስርዓታቸው ዘመናዊነት የተላበሰ ለማየት ለመጎብኘት የሚያጓጓ ሆኖ አግኝቸዋለሁ ያላየኋቸውም እንደዚያ እንደሚሆኑ ተስፋ አድርጋለሁ ያስፈልጋል ንጹህ ኢንዱስትሪ ንጹህ እርሻ ንጹህ ከተማ አሰራሩ ግልጥ ያለ መንግስታዊ መዋቅር መፍጠር ያስፈልገናል በቅርቡ እንደሰማችሁት ጠንከር ያለ የሲቪል ሰርቪስ ሪፎርም እንጀምራለን ስቪል ሰርቪሱ በእናንተ ፍጥነት ልክ እያደገ የምትፈልጉትን ሰርቪስ መስጠት እንዲችል እንዲዘምን ሪፎርም እንጀምራለን ከእናንተም ሰፊ ትብብር ይጠበቃል ውድ ኢትዮጵያውያን ከየትኛውም ዘር ከየትኛውም ሃይማኖት ከየትኛውም ሰፈር ብትመጡ ኢትዮጵያ ከሌለች አትራፊ የበለጸጋችሁ መሆን አትችሉም ኢትዮጵያን እየጠበቅን አንድ መሆናችን እያመንና እያከበርን ያልተመለሱ ተጨማሪ ንግግርና ውይይት የሚያስፈልጋቸው ጉዳዮች ካሉ በሰላማዊ መንገድ መሄድን ልማድ ባህል ማድረግ ይበጀናል ብዙ የውስጥና የውጭ ጠላቶች ያላት ሀገር ነቅተን ካልጠበቅናት ልጆቻችን ሀገር አልባ ይሆናሉ ሀብት ማፍራት ብቻ ሳይሆን ሀገር ማጽናትም ከአርበኞች የሚጠበቅ ተግባር ስለሆነ ግብር በመክፈል አርበኛ እንደሆናችሁት ሁሉ ኢትዮጵያን በማጽናት ረገድም የቀና የሚጠበቅ ሚናችሁን እንድትወጡ በዚሁ አጋጣሚ አደራ ልላችሁ ፈልጋለሁ በተደጋጋሚ እንዳነሳሁት የበለጸገች አንድነቷ የተጠበቀ በአፍሪካ ፈርጥ የሆነች ኢትዮጵያን ለልጆቻችን እናስረክባለን አመሰግናለሁ